የመጀመሪያውን ንግግር እንዲያደርግልን የቤተ ክርስቲያናችንን ሰብሳቢ ጋሻንስን ወደዚህ ይጠራለው። ልክ እሱ እንደጨረሰ ደግሞ የምንወደው መጋቢያችን እሱ ደግሞ የእግዚአብሔርን ቃል ዛሬ የምንካፈለውን የእግዚአብሔርን ቃል ያስተላልፍልናል። እኔ ከሁለቱ በኋላ መጣለውን ቦታውን ለጋሻንስ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የዳህንነታችንንም ተግሰጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። በጌታችንና በመድኃኒታችን ኢየሱስ ክርስቶስ የተወደዳችሁ የትውልድ ድምቱ አጥቢያ ቃለ ሕይወት ቤተ ክርስቲያን ምእመናን፣ በዛሬው ዕለት እግዚአብሔርን ከእኛ ጋር ለማምለክና እንዲሁም የትንሣኤን በዓል ለማክበር በመካከላችን ከተለያየ ስፍራ ፈቅዳችሁ የተገኛችሁ የእግዚአብሔር ቤተሰቦች፣ እንዲሁም የዛሬውን የትንሣኤ በዓል አከባበርና እንዲሁም እግዚአብሔርን የምናመልክበትን ሂደት ለመዘገብና ከሌሎችም ጋር ለማጋራት በመካከላችን የተገኛችሁ የሕይወት ቲቪ የሥራ ኃላፊዎች እና ባለሙያዎች ሁላችሁም ለ2016 ዓ.ም የትንሣኤ በዓል እንኳን በሰላም አደረሳችሁ አደረሰን። የትንሣኤ በዓል የሐሰት አባት የሆነውን ሰይጣን ያዘጋጀው የሞት መንገድ ድል የሆነበትና እግዚአብሔር አምላካችን ያዘጋጀልን የደህንነት መንገድ የተፈጸመበት እንዲሁም ታሪካችን የተለወጠበት ታላቅ የበዓላችን ቀን ነው። ጌታችን ኢየሱስ ክርስቶስ ምንም አይነት በደልና ኃጢአት ሳይገኝበት እንደ በደለኛ ተቆጥሮ እኛን ለማዳን ሲል ብዙ መከራ ተቀብሏል። ተርቧል፣ ተጠምቷል፣ ተገርፏል፣ ተተፍቶበታል፣ ተሳልቀውበታል፣ የእሾህ አክሊልም ተደፍቶበታል። እጆቹ በምስማር ተቸንክረዋል፣ ጎኑ በጦር ተወግቷል። የደረሰበት መከራ እጅግ ከባድና መራራ ቢሆንም እኛን ለማዳን ሲል ይህን ሁሉ በትዕግስት ፈጽሞታል። በበደላችንና ኃጢአታችን ምክንያት ሙታን የነበርን እኛ ግን ክርስቶስ ስለ እኛ በደል መሞቱንና እግዚአብሔር በሦስተኛው ቀን ከሙታን ማስነሳቱን በልባችን አምነን በአፋችንም በመመስከር ስማችን በሕይወት መዝገብ ላይ ልጻፍ ችሏል። የእግዚአብሔር መንግሥት ወራሾች፣ የዘላለም ሕይወት ባለመብቶች ሆነናል። ጌታችን ኢየሱስ ለእኛ የከፈለው መስዋዕትነት እጅግ ከባድ ነው። ያሳየው ፍቅር ጥልቅና ወደር የማይገኝለት ነው። ስለዚህ የትንሣኤውን በዓል ስናከብር የእግዚአብሔርን ምሕረት ፍቅሩንና የተከፈለውን መስዋዕትነት ባለመዘንጋት ሊሆን ይገባል። የትንሣኤውን በዓል በምናከብርበት ጊዜ በወንባዴዎች መካከል በቀራንዮ መስቀል ላይ ሆኖ እንኳን የሚያደርጉትን አያውቁምና ይቅር በላቸው በማለት ታላቅ ፍቅሩን እንዳሳየን እኛም እርስ በርሳችን ይቅር እየተባባልን ልንመላለስ ይገባል። የመስቀሉ ቃል ለምጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ተብሎ እንደተጻፈው ክርስቶስ ስለ በደላችን መሞቱንና እግዚአብሔርም በሦስተኛው ቀን ከሙታን ማስነሳቱን በማመን ያገኘነውን የዘላለም ሕይወት ለሌሎች ደግሞ እየመሰከርን ልንኖር ይገባል። ከሁሉ ከሚያንሱ ከነዚህ ወንድሞቼ ለአንዱ እንኳን ላደረጋችሁት ለእኔ ያደረጋችሁት ብሎ እንዳስተማረን የተራቡትን በመመገብ፣ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ የታመሙትን በመጠየቅ፣ የታሰሩትን በመጎብኛትና እንዲሁም እንግዶችን ለመቀበል በመትጋት ይህንን በዓል ልናከብር ይገባል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንደሚለው እንደ እግዚአብሔር ቃል ለኃጢአትና ለሥጋ ምኞት ያለንን መሻት በመግታት ዕለት ዕለት በንስሐ እየታደስን ከክርስቶስ ጋር እውነተኛ ኅብረት እያደረግን ልናከብር ይገባል። ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን ብሎ ባስተማረን መሰረት በትሕትና ልንመላለስ ይገባል። በዓሉ የፍቅር
የሰላም የደስታ የበረከትና ከሁሉ በላይ ደግሞ የትንሳኤው ኃይል የምታይበትና የክርስቶስ አብሮነት የማይለይበት እንዲሆን እመኛለሁ። ጌታ አብዝቶ ይባርካችሁ። ጌታ ይገባዋል። የትንሣኤው ንጉሥ ኢየሱስ ይገባዋል። ክብር ለኢየሱስ ይሁን። ተጨም እንደገና እንጨምራለን። ክብር ለኢየሱስ። የተከፈለልን ዋጋ ቆመን ነው እናመሰግነው። ክብር ለኢየሱስ ይሁን። የትንሣኤው ንጉሥ ክብር ይገባዋል። የትንሣኤው ጌታ ክብር ይገባዋል። የትንሣኤው አምላክ እልልታ ይገባዋል። ንጉሣችን ከፍ ከፍ ይበል። የትንሣኤው ንጉሥ የእግዚአብሔር ልጅ የድል ጌታ ክብር ይገባዋል። ክብር ለስሙ ይሁን። እግዚአብሔር ያክብራችሁ። ተቀመጡ። በዚህ የተሰበሰብን የእግዚአብሔር ቤተሰቦች፣ አባቶችና እናቶች፣ ጎልማሶችና ወጣቶች፣ አዳጊያንና ሕፃናት፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን ሚዲያ አካል ሆነው የህይወት ቲቪ ሰራተኞች አብራችሁ የእግዚአብሔርን ጸጋ ትንሣኤውን ከኛ ጋር ለማሰብ ለማክበር የመጣችሁ ቅዱሳን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤው ድል በዓል በሰላም አደረሳችሁ። በህይወት ቲቪ ሚዲያ ለሚተላለፈውን ይህንን ፕሮግራም በመላው ዓለም ከአንድ ጥግ አንድ ጥግ ድረስ ያላችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኤርትራ ተወላጆች፣ አማርኛ ቋንቋ መስማት የምትችሉ ይህንን ፕሮግራም የምትከታተሉ በሙሉ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤውን የድል በዓል በዛሬው ዕለት ከእኛ ጋር እንድታከብሩት እግዚአብሔር እድል ስለሰጣችሁ እንኳን ደስ ያላችሁ፣ እንኳን አደረሳችሁ። ትንሣኤ ሁሉ ነገራችን ነው። ክብር ለኢየሱስ ይሁን። ስለ ትንሣኤ ስናስብ፣ ከሞት ስለመነሳት ስናስብ ብዙ በዓለም ላይ ያሉ ሃይማኖቶች ፍልስፍናዎችም ጭምር ከሞት በኋላ ሕይወት እንዳለ በተለያየ መንገድ ይናገራሉ፣ ያብራራሉ። መጽሐፍ ቅዱስ ብለን በምንጠራው በእግዚአብሔር ቃል እግዚአብሔር ለሰው ልጆች ከእርሱ ጋር የሚገናኙበት መንገድ አድርጎ በሰጣቸው እርሱን በማንበብ አንብበው ያገኙትን እውነት በመከተል ሕያው የሆነውን ቃሉን ሰጥቶን በእጃችን ባለው በእግዚአብሔር ቃል እውነት እንደምናነብ ደግሞ ከብሉይ ኪዳን ሰዎች ጀምሮ ትንሣኤ ወይም ደግሞ ከሞት በኋላ ሕይወት እንዳለ ይታመናል። አንዳንድ ወገኖች በመጽሐፍ ቅዱስ ይልቅም በብሉይ ኪዳንም አንድ ቀን ከሞት እንደሚነሱ ተስፋ ያደረጉ ነበር። ትንሣኤ ሙታን እንዳለ ተስፋ ያደረጉ ነበር። የትንሣኤ ሙታኑ ሂደት እኔና እንደ እናንተ እንደምናከብረው፣ እንደምንናገረው፣ እንደምንዘምረውና እንደምናስተምረው ግልጽ ባይሆንላቸውም የተረዱት ግን እውነት አለ። ከሞት በኋላ ሕይወት እንዳለ ያምናሉ። ከእግዚአብሔር ቃል ከመጽሐፍ ቅዱስ ጥቂት ክፍሎችን አይተን የትንሣኤው ትሩፋትና ክርስቲያናዊ ሕይወት በሚል ጥቂት ሀሳብ እንካፈላለን። ምናልኳችሁ የትንሣኤው ትሩፋቶችና ክርስትና ሕይወት ምን ለማለት ነው? እግዚአብሔር ትንሣኤውን ስናስብ በልጁ በኢየሱስ ክርስቶስ የተገኘውን የትንሣኤውን ትሩፋቶች ስናስብ፣ ክርስቲያን የሆንን አምነን እውነቱን የተቀበልን ቅዱሳን ደግሞ በትንሣኤው ትሩፋቶች የምንኖርበትን መርህ ደግሞ አስቀምጦልናል። ክርስትና ትንሣኤውን ማሰብ ብቻ አይደለም። ክርስትና ትንሣኤው ማክበር ብቻ አይደለም። ክርስትና በትንሣኤውም እውነት መኖር ነው። ክብር ለኢየሱስ ይሁን። ይህ እውነት የማይሸራረፍ
የማይታረም የማይቀነስ የማይጨመርበት መጽሐፍ ቅዱሳዊ እውነት ነው። ትንሣኤው ድላችንና የምንኖርበት መርህም ጭምር ነው። ክብር ለኢየሱስ ይሁን። በብሉይ ኪዳን አባቶች ኢዮብ ምዕራፍ 19 ላይ ኢዮብ ምዕራፍ 19 ቁጥር 25 ላይ ኢዮብ በየትኛው ዘመን ይኖር እንደነበረ በግልጽ የማይታወቅ ነገር ግን በአባቶች ዘመን ወይም ከዛ በፊት እንደነበረ የሚነገር ይህ ታላቅ የእምነት ሰው ሁላችን እንደምናውቀው በመከራና በስቃይ እንዳለፈ የሚታመንበት መጽሐፍ ቅዱስም አስረግጦ የሚነግረን ኢዮብ የሚባል ሰው እንዲህ የሚል ተስፋ ነበረው። ኢዮብ ምዕራፍ 19 ቁጥር 25 ላይ እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም ይህ ቁርበቴ ከጠፋ በኋላ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ ብሎ ስለ ትንሣኤ ከሞት በኋላ ስላለው ሕይወት ስለ ዘላለማዊ መበጀት በአጭር ቃል ይናገራል። ከሞት በኋላ ይሄ አሁን ያለውበት ድንኳን አልፎ የሚበየኝ ወይም የተበየኝ እርሱ ሲመጣ ሲገለጥ አንድ ቀን ከእርሱ ጋር እንደምሆን አምናለሁ ብሎ ተስፋ ይናገራል። እንዲህ ይላል፣ እኔ ግን የሚበየኝ ሕያው እንደሆነ በመጨረሻ ዘመን በምድር ላይ እንዲቆም እኛም ተስፋ የምናደርገው የተበየን ጌታ የግሉ ንጉሥ ኢየሱስ ካረገ በኋላ ድጋሚ እንደሚመለስና እንደሚሰበስበን እናምናለን። እኛም ኢየሱስን እንጠብቀዋለን። ኢዮብም ይጠብቀው ነበረ። የሚበየኝ አንድ ቀን ንጉሥ ሆኖ አየዋለሁ። ይህ ቁርበቴ ካለፈ በኋላ ድንኳኑ ካለፈ በኋላ በማያልፈው ማንነት ከእርሱ ጋር ልኖር ተስፋ አለኝ ይላል። ይህ ቁርበቴ ከጠፋ በኋላ በዚያን ጊዜ ከሥጋ የተለየቼ እግዚአብሔርን እንዳይ አውቃለሁ። እኔ ራሴ አየዋለሁ፣ ዓይኖቼ ይመለከቱታል፣ ከእኔም ሌላ አይደለም፣ ልቤ በመናፈቅ ዝለዋል። ክብር ለኢየሱስ ይሁን። ልቤ በናፈቅ ዝለዋል። ዝና የገነነ በዓለም ላይ መቼ ትመጣለህ ፊትን እንዳይ በጣም ጓጉቻለሁ የኔ ጌታ ኢየሱስን እንዳየው ማራናታ። ኢዮብ ማራናታ እያለ ነው ጌታን እየናፈቀው። ጌታን እንዲያየው ተስፋ አድርጓል። አንድ ቀን የሚበጀው ንጉሥ ሕያው አምላክ ፊት ለፊት እንደሚያየው ተስፋ አድርጓል። መከራው ካለፈ፣ ስቃዩ ካለፈ በኋላ፣ እንግልቱ ካለፈ በኋላ፣ ይህ ቁርበቱ ከተለየው በኋላ የሚበጀው ሕያው እንደሆነ ተረድቶ ናፍቀዋለሁ፣ ልቤ በመናፈቅ እዝሏል ይላል። መዝሙር 49:15 ላይ ወደ አዲስ ኪዳን ቶሎ እንድንመጣ የብሉይ ኪዳን የትንሣኤ ውሳቤ ከሞት በኋላ ስለነበራቸው ውሳቤ ምን ነበረ የሚሉት የዘመሩት የሚለውን ጥቂት ነገሮችን አልፈን ወደ አዲስ ኪዳን እንመጣለን። አዲስ ኪዳን ላይ መዝሙረ ዳዊት ምዕራፍ 49 ቁጥር 15 ላይ ነገር ግን እግዚአብሔር ይቀበለኛልና ነፍሴን ከሲኦል እጅ ይቤዣታል። ለዘላለም ነፍሴ በሲኦል አትቀርም። እሱ ሲነሳ አብራ ትነሳለች ይላል። ክብር ለኢየሱስ ይሁን። የተረዳው እውነት አለ። የቆሬ ልጆች የገባቸው እውነት አለ። አንድ ቀን የተቤዣቸው ጌታ፣ የዋጃቸው ጌታ፣ ያገለገሉት ጌታ ነፍሳቸውን ከሲኦል እንደሚያወጣ ሕይወት እንደሚቀጥል ከእግዚአብሔር ጋር ኅብረት እንደሚቀጥል ተረድተው ይህንን መዝሙር ዘመሩ። ነገር ግን እግዚአብሔር ይቀበለኛልና ነፍሴን ከሲኦል እጅ ይቤዣታል። እሳቤው አለ፣ እምነቱ አለ፣ አስተምሮ አለ፣ ትንሣኤ እንዳለ ያምናሉ። ኢሳያስ እንዲህ ያለን ነቢዩ ኢሳያስ ምዕራፍ 26 ላይ ምዕራፍ 26 ቁጥር 19 ኢሳያስ ትንቢተ ኢሳያስ ምዕራፍ 26 ቁጥር 19 ሙታንህ ሕያዋን ይሆናሉ፣
ሬሳዎችም ይነሳሉ። በምድር የምትኖሩ ሆይ የብርሃን ጠል ነውና ምድርም ሙታንን ታወጣለችና ንቁ ዘምሩ። እንደ ሞተ የሚቀር የለም፣ ምድር ሙታንን ትሰጣለች። አንድ ቀን ትንሣኤ ይሆናል። ክብር ለኢየሱስ ይሁን። አንድ ቀን ከሞት በኋላ ሕይወት፣ ይህ የሚሞተው የሚበሰብሰው አልፎ የማይበሰብሰው ማንነት ልንለብስ ተስፋ አለን። ሙታን በምድር ተቀብረው ላይቀሩ፣ አጽሞች ላይቀሩ፣ ሬሳዎች ላይቀሩ፣ የተረሳው ላይረሳ፣ የተተዋው ላይተው ለዘላለም ከእግዚአብሔር ጋር ሊሆን ተስፋ አለ ብለው ከሩቅ ነቢያት ዘመሩ። ሙታን ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ። በምድር የምትኖሩ ሆይ ጠልህ የብርሃን ጠል ነውና ምድር ሙታንን ታወጣለችና ንቁ ዘምሩ ይላል ነቢዩ ዳንኤል። በምርኮ ምድር እንዲህ ብሎ ዘመረ፣ ዳንኤል ምዕራፍ 12 ቁጥር 2 ላይ። እነዚህ የብሉይ ኪዳን ሰዎች በመንፈስ ቅዱስ እርዳታ ያስተምራቸው ዘንድ ቅዱስን መንፈስ ሰጣቸው። በጻፈ መንፈስ ቅዱስ የነገራቸው እውነት አለ። ሕይወት በምድር ላይ እንደማያበቃ፣ ኑሮ በምድር ላይ እንደማያበቃ፣ የሰው ልጅ ማንነት እዚህ በምድር ላይ በተወጠቶ እንደማይበቃና ከሞት በኋላ ቀጣይነት ያለው ሕይወት እንዳለ የተረዱ ነበሩ። የተረዱ ደግሞ እውነት ጽፈውልን አስቀምጠውልናል። እግዚአብሔር ስለሰጠን ስለ ቅዱስ ቃሉ ስሙ የተባረከ ይሁን። ይህ መጽሐፍ ቅዱስ የፕሮቴስታንቶች አይደለም። ይህ መጽሐፍ ቅዱስ የየትኛውን ቤተ እምነት መጽሐፍ አይደለም። ይህ መጽሐፍ ቅዱስ የእግዚአብሔር ቃል ነው። ለሰው ዘር ሁሉ የተሰጠ ለየትኛውም ሃይማኖት ለሃይማኖት አልተጠሚ መጽሐፍ ቅዱስ ለሰው ዘር ሁሉ የመዳን እውነት ያበስር ዘንድ ይናገር ዘንድ ያውጅ ዘንድ የተሰጠ የሰማይ የምድር ፈጣሪ የሰው ልጆች ሁሉ ፈጣሪ ከፍልስፍና ቀድሞ ከሰው ሃይማኖት ቀድሞ ከሰው እውቀት ቀድሞ የነበረው የእግዚአብሔር ድምፅ ነው። የዚህ ቃል ባለቤት እግዚአብሔር ነው። ክብር ለስሙ ይሁን። ይህንን ካመንን ይህ መጽሐፍ እውነት ሆኑ ከተረዳን ትንሣኤ ሙታን እንዳለ 100% እናምናለን። ምክንያቱም እውነት የሆነው እግዚአብሔር ቃል ነግሮናልና በዳንኤል ምዕራፍ 12 ላይ በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ። የሞቱ ያንቀላፉ፣ በቤተ ዘመድ በቤተ በጓደኛ የተረሱ፣ በሚስት የተረሳ ባል፣ በባል የተረሳ ሚስት፣ ልጅ፣ ወንድም፣ ዘመድ፣ ጓደኛ በምድር አፈር ውስጥ ያሉ የተቀበሩ ሁሉ አንድ ቀን ይነቃሉ፣ ከእንቅልፍ ይቀሰቀሳሉ። እኩሌቶቹ ወደ ዘላለም ሕይወት። ይሄ ምን ማለት ነው? እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ደግሞ ወደ እፍረትና ወደ ዘላለም ጉስቁልና። ከየትኛው ወገን ነው ያለ ነው? ትንሣኤ ሙታን የማይቀር ነገር ነው። ትንሣኤ ሙታን የማይቀር ከሆነ የሞቱ ሁሉ የሚነሱ ከሆነ አስቀድመው በምድር ላይ በነበራቸው በእግዚአብሔር ልጅ በኢየሱስ ክርስቶስ እምነት ላይ የተመሰረተ እና በእግዚአብሔር ልጅ በኢየሱስ ክርስቶስ የትንሣኤው ስራ ላይ ያልተመሰረተ እምነት የሌላቸው ሁለቱም ይነሳሉ። የሰው ዘር ሁሉ ይነሳል። በምድር ላይ በነበረው በእግዚአብሔር ልጅ ላይ በነበረው እምነት ግን ከሞት በኋላ ሰው ይከፈላል። በትንሣኤ አካል የሚመጡ ሰዎች ለሁለት ይከፈላሉ። የሚያምኑና አምነው የሞቱ የትንሣኤው ፍሬ የሆኑ የትንሣኤው ትሩፋት የተቀበሉ ሕይወቱን የተቀበሉ የትንሣኤውን እውነት የተቀበሉ በዓል ብቻ ሳይሆን ሕይወቱንም የተቀበሉ በትንሣኤ ለሕይወት ትንሣኤ ይሆንላቸዋል። ክብር ለኢየሱስ ይሁን። ይህን እውነት ያልተቀበሉ እንደ ማንኛውም ሰው በዚህ ምድር ላይ ተወልደው አድገው ዘመናቸው ሲያልቅ የሞቱ በኃጢአት ተወልደው በኃጢአት የሞቱ በጨለማ ተወልደው በጨለማ የሞቱ ከትንሣኤው እውነት ጋር ያልተገናኙ እነሱም ይነሳሉ፣ ለእፍረትና ለጉስቁልና ይነሳሉ። ይህ አስቀድሞ ነቢዩ ያየው እውነት ነው። ይህን እውነት ይዘን ታዲያ ይሄ ትንሣኤ በማን በኩል ነው እውን የሚሆነው? ሕይወት የሚኖረው ከትንሣኤ በኋላ ሰዎች ደግሞ ወደ እፍረትና ወደ ጉስቁልና የሚሄዱት ምን በመሆኑ ምክንያት ነው ስንል በምድር ላይ ከሆነው ጥፋት ሁሉ በላይ
የጥፋት ውሃ በምድር ላይ ነበር። የሰዶምና ገሞራ ጥፋት በምድር ላይ ነበር። እኛ የምናውቀው በእኛ ዘመን ሱናሚ፣ ሄሪኬን ምናምን የሚባሉ የማዕበል ጥፋቶች በምድር ላይ ነበሩ። በቅርቡ የምናውቀው የምድር መናወጥ በቱርክ ነበር። ብዙ ከምናውቃቸው ጥፋቶች በላይ አንድ ጥፋት በምድር ላይ ነበር። ያ ጥፋት እግዚአብሔር ያዘዘውን ትእዛዝ ዘፍጥረት ምዕራፍ 2:17 ላይ ክፉና ደግ ከሚያስታውቅ ዛፍ ፍሬ አትብላ የተባለው አዳም ከሚስቱ ጋር በመተባበር የእግዚአብሔርን ትእዛዝ በመተላለፍ ያመጣው ጥፋት በምድር ላይ ከመጣው ጥፋት ሁሉ በላይ ቀዳሚ ነው፣ አንደኛ ጥፋት ነው። የምድር መናወጥ ብዙ ሰዎችን ገሏል። ጎርፍ ብዙ ሰው ገሏል። ጦርነት ብዙ ሰው ገሏል። ሰዶምና ገሞራ ጠፍተዋል። የአዳምና ሔዋን ኃጢአት ግን ዓለምን ሁሉን የገደለው የአዳምና ሔዋን ጥፋት ግን የሰውን ዘር በሙሉ በምድር ላይ ሰው ሆኖ የሚወለድ በሙሉ በአዳምና ሔዋን ኃጢአት ሞት ውስጥ ሆኖ ይወለዳል። እንደ አዳምና ሔዋን ያለ ጥፋት በምድር ላይ አልነበረም፣ ለወደፊትም አይሆንም። ክርስቶስ ሻረልን። ክብር ለኢየሱስ ይሁን። የአዳምና ሔዋን ጥፋት እንደሱ ያለ አስከፊ ጥፋት አልነበረም። ከሚዘገንኑ ዜናዎች ሁሉ በላይ ጆሮን ጭው ከሚያደርጉ መርዶዎች በላይ ይሄ ጥፋት ነው። ሰውን በሁለት ተከፈለው፣ ለሕይወት ትንሣኤ የሚነሱና ለሞት የሚነሱ የሚለን ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ምድር በመጣ ጊዜ ሱናሚ ሊያስቀር አልመጣም። የምድር መናወጥ ሊያስቀር አልመጣም። እርስ በርስ ጦርነት ሊያስቀር አልመጣም። እነኚህ ጥፋቶች ቀጥለዋል። በአዳም የመጣውን ዓለም አቀፍ ጥፋት ግን ዓለም አቀፍ ውድቀት ግን በታሪክ ውስጥ እንደሱ ያለ ጥፋት ያልታየበትን ያለመታዘዝ ጥፋት እሱን መፍትሄ ይዞለት መጣ። ክብር ለኢየሱስ ይሁን። ትንሣኤ ስናስብ የተከፈለው ዋጋ ቀላል የሚመስል በአትብላና በበላሁ ምን ችግር አለ፣ በአትቤና በበላ ምን ችግር አለ በሚል የእሰጥ አገባ ክርክር የመጣብን ውድቀት ያመጣብን ጥፋት ነው የእግዚአብሔርን ልጅ ዛሬ ስለ ትንሣኤው እንድናስብ ያደረገን። ኢየሱስ ስለ ትንሣኤ ማስተማር ጀመረ። እኔ ሕይወት ነኝ ትንሣኤ ነኝ ብሎ ማስተማር ሲጀምር በትንሣኤ ሙታን የማያምኑ ሰዱቃውያን ምንድን ነው የምታወራው? ኢየሱስ ሕይወትም እኔ ነኝ ትንሣኤም ትላለህ፣ ትንሣኤ ሙታን አለ የምትል ከሆነ ይሄ ትምህርት እውነት ከሆነ እውነት ብለን እንቀበል። ትንሣኤ ሙታን እውነት ብለን ብንቀበል ሙሴ እንዲህ ብሏል፣ አንድ ሰው ትዳር ይዞ ሳይወልድ ቢሞት የሟች ወንድም የወንድሙን ሚስት ይውሰድ ይላል ሙሴ። በዚህ መልኩ አንዲትን ሴት ሰባት ወንድማማቾች አንዱ ሳይተካ ዘር ሌላኛው እያገባት ሲሞት ሌላ እያገባት ሰባቱም ሞቱ። ለመሆኑ አንተ የምታስተምረው ትንሣኤ፣ አንተ የምታስተምረው ከሞት በኋላ ያለው ህይወት፣ እችን ሴት ለማንኛው ሆኖ ሚስት የማድረጋት አሉት። ለእነሱ ከባድ ጥያቄ መጠየቃቸው ነው። ውስብስብ ጥያቄ መጠየቃቸው ነው። አስቸጋሪ ጥያቄ መጠየቃቸው ነው። ቆይ ልጸልይበት ብሎ እንዲመልስ የሚያደርግ ጥያቄ መጠየቃቸው ነው። ግራ የሚያጋባ ጥያቄ መጠየቃቸው ነው። ያልገባቸው ነገር ግን መጽሐፍ ቅዱስ ምን እንደሚል አያውቁም ነበር። መጽሐፍ ቅዱስ ከሞት በኋላ ህይወት አለ ሲል ከሞት በኋላ ጋብቻ አለ አይልም። አሜን ነው። ከሞት በኋላ ረሃብ አለ ጥማት አለ አይልም። ከሞት በኋላ መካንነት መውለድ መትረፍረፍ አለ አይልም። ከሞት በኋላ የወንድና የሴት ጾታ ፍቅር ያለ አይልም። ኢየሱስ አላላቸው መጽሐፍ ቅዱስን አታውቁምና ትዛላቸዋል። ትንሣኤ ጋብቻ የለውም አለ። በላይ በሰማይ እንደ መላእክት ነው እንጂ የሚኮነው የጋብቻ ፍቅር፣ የወንድና ሴት ፍቅር፣ የመብዛት መባዛት ፍቅር በላይ በሰማይ የለም አላቸው። ትንሣኤ ሙታን የለም የሚሉ ሰዎች እርፍ አሉ። ኦኬ፣ ነገሩ እንደዛ ነው። አዎ እንደዛ ነው። ማርቆስ 12 18 ጀምሮ ብናነብ እናገኛለን። በትንሣኤ አካል መጋባት የለም። እንደ መልአክ ነው የምትሆኑት። በኋላ እናዋለን።
ትንሳኤው ያስገኘልንን በረከቶች ስናስብ መጀመሪያ ማሰብ ያለብን ትንሳኤ ሙታን ትንሳኤ ራሱ በራሱ ምንድነው ትርጉሙ? ለብዙ ሰዎች ከሙታን መነሳት ማለት በጸጋ ስጦታ ታምራዊ በሆነ መልኩ ሰዎች ከሙታን ተነሱ የሚለው አይነት ወይም አልዓዛር ከሞት ተነሳ የሚለው አይነት ወይንም ኢየሱስ ክርስቶስ በአገለገለበት አገልግሎት ሙታንን እንዳስነሳ አይነት አስበው የሚናገሩ ሰዎች አይጠፉም። የኢየሱስ ክርስቶስ ትንሣኤ ዳግመኛ ለመሞት ያልሆነ ትንሣኤ ነው። ልዩም ያደርግ ዳግመኛ ለመሞት ያልሆነ ትንሣኤ እንደ አልዓዛር ዳግመኛ ለመሞት ያልሆነ ትንሣኤ ወይም መነሳት እንደ ብሉይ ኪዳን ሞተው እንደተነሱ እንደሚባሉ ሰዎች ዳግመኛ ለመሞት ያልሆነ ትንሣኤ ኢየሱስ ክርስቶስ ሲያገለግል የሞተችውን ልጅ ተነሽ ብሎ እንዳስነሳት ከዛም እንደ ሞተች በማናውቅበት ጊዜ እንደዛ ያልሆነ ለመሞት ያልሆነ ትንሣኤ ከዚያ በኋላ ሞት ፍርሃት የማይሆንበት ትንሣኤ ክብር ለኢየሱስ ይሁን። ከዚያ በኋላ ዲያብሎስ ፍርሃት የማይሆንበት ትንሣኤ ከዚያ በኋላ ኃጢአት ፍርሃት የማይሆንበት ትንሣኤ ከዚያ በኋላ የገሃነም ደጆች ፍርሃት የማይሆኑበት ትንሣኤ ኃይላቸው ሥልጣናቸው ክብራቸው ተገፎ የኢየሱስ ክርስቶስ አሸናፊነት ከአጥናፍ እስከ አጥናፍ የሚታወጅበት ትንሣኤ ጉስቁልና የማይመጣበት ትንሣኤ ጭንቀት ፍርሃት የማይመጣበት ትንሣኤ ለዘመናት የሰው ልጅ አስሮ ጨፍግጎ የያዘው የኃጢአት ጉልበት ለዘላለም ሥልጣኑ የሚገፈፍበት ትንሣኤ የእግዚአብሔር ልጅ ስሙ የተባረከ ይሁን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ ድል በዓል በሰላም አደረሳችሁ። ለጌታ ክብር እንስጥ። ያዙት፣ ገረፉት፣ አቆሰሉት፣ አደሙት። በሰዋዊ ሐዘኔታ ብዙዎች አዘኑለት፣ አለቀሱለት። ሞተ፣ ተቀበረ፣ ነገር ሁሉ አበቃ። ምናልባት እንደዚያ ሁለት ቀን ዲያብሎስ የምስጋና ፕሮግራም አያውቅም እንጂ ዳብሎስ ምስጋና ያቅም እንጂ እንደነዚያ ሁለት ቀናት የምስጋና ድግስ ደግሶ የሚኩራራበት ዘራፍ የሚልበት ቀናቶች በዓለም ላይ አልነበሩ። ምክንያቱም ልታጠፋኝ መጣህን ብሎ ማርቆስ ወንጌል ምዕራፍ 1 ላይ በአደባባይ የእግዚአብሔር ቅዱስ ማን እንደሆን ካውቃለሁ ልታጠፋኝ መጣ ያለውን የእግዚአብሔር ልጅ ገሎ ቀብሮታልና የመቃብሩን ደጃፍ ደግሞ በትልቅ ድንጋይ ዘግቶታል፣ አዘግቷል። ያ ብቻ አይደለም፣ ደቀ መዛሙርት ሰርቀውት ደግሞ ወስደውት ተነሳ እንዳይሉ ጠባቂ አስቀጥረው መቃብሩ በራፍ ላይ ድንጋዩ አጠገብ አስቀምጧል። በተጠንቀቅ የሚጠብቁ እንቅልፍ የማይወስዳቸው ጠባቂያን። የብዙ ዘመን ጥያቄ፣ የብዙ ዘመን እንቆቅልሽ በመቃብር በራፍ በተዘጋ ድንጋይ ማክተሚያው አይሆንም። አሜን ነው። የሰው ልጅ ጥያቄ አንደኛ የእግዚአብሔር የራሱ መልስ የመጣበት ማንነት በመቃብር ደጃፍ በተደረገ ትልቅ ድንጋይ ለዘላለም ተዘግቶ አይቀርም። አሜን ነው። አይቀርም። የመጨረሻ እድሉ እሱ ነው። በሩ ማስጠበቅ፣ ዘበኛ ማቆም፣ ቦዲጋርድ ማቆም እነዛ ደቀ መዛሙርቱ ሰርቀው ተነሳ እንዳይሉ ባያስጠብቁ ይሻል ነበር። ተሰርቋል ቢባል ነበር ይሻለው። ምክንያቱም ዲያብሎስ የተሸነፈው ኢየሱስ በስጋ መጥቶ ማገልገል የጀመረለት ነው። ምን ብሎ ተሸነፈ? ልታጠፋኝ መጣህ ያለው ጊዜ ያን ቀን ተሸንፎ በተሸነፈ ማንነት አልሞት ባይተጋዳይ ሆኖ 3 ዓመት ተኩል ታገለው። በመጨረሻም ዘፍጥረት ምዕራፍ 3:15 ላይ አንተ ሰኮናውን ትቀጠቅጣለህ እሱ ደግሞ ጭንቅላትን ይቀጠቅጣል እንደሚለው ለሶስት ዓመት ተኩል ሰኮናውን ሲቀጠቅጥ ሰነበተና በመጨረሻም ኢየሱስ ሞተ። በማቴዎስ ወንጌል ምዕራፍ 27 ላይ ቁጥር 64 ደቀ መዛሙርት መጥተው በሌሊት እንዳይሰርቁት ለሕዝቡም ተነሳ ብለው ከሙታን ተነሳ እንዳይሉ
የዋለኛው ስህተት ከመጀመሪያው እንዳይከፋ ለሶስት ቀን መቃብሩ ይጠበቅ፣ ለምን ከሶስት ቀን በኋላ እነሳለሁ ስላለ ይጠበቅ ብለው አዘዙ። ማቴዎስ 27 ጠባቂዎች ነበሩ። ማቴዎስ 28 ደግሞ ኢየሱስ ክርስቶስ በጠባቂዎቹ ምክንያት ታግሎ አቅቶት ቀረ አይልም፣ ኢየሱስ ተነሳ ይለናል። ክብር ለኢየሱስ ይሁን። ኢየሱስ ከሙታን ተነሳ ነው የሚለን። መቃብሩን ድል ነስቶ ሞትን ድል ነስቶ የተገነዘበትን መግነዝ ከላዩ ላይ ብትንትኑ ወጥቶ ተነሳ ነው የሚለን ኢየሱስም። ከዛ ማቴዎስ 28:7 ላይ መቃብሩን ሊያዩ ለመጡ ሰዎች አንድ መልአክ የምስራች አለ። እባክህን ወንበር አቀብለኝ። የኢየሱስ ክርስቶስ ድንጋይ መቃብር ላይ ተገጥሞ የነበረውን ድንጋይ አንከባሎት መልአኩ ድንጋዩ ላይ ተቀምጦ ምን ልትፈልጉ መጣችሁ አላችሁ? ዘና ብሎ ድንጋዩ ላይ ቃሉ ድንጋይ ላይ ተቀምጦ የተዘጋው ድንጋይ ላይ ተቀምጦ ባዶ መቃብር እያሳየ ምን ልትፈልጉ መጣችሁ አላችሁ? ሕያው በሙታን መካከል አታገኙትም። እነዚህ መላእክት በኩራት የተናገሩበት ምክንያት አላቸው። ባለፉት ዘመናት ሰዎች ኃጢአት ሲሰሩ ከእግዚአብሔር እየተላኩ ሲገሉ ሲቀጡ ነበር። አሁን ግን ሕይወት ታወጀ፣ እነሱም ከመግደል አረፉ። አሜን ነው። እነሱም ከዚህ በኋላ ለቅጣት ሰይፍ ይዘው ከመሄድ ተገላገሉ። ምክንያቱም ለሰው ልጆች መድኃኒት ቅጣት ሳይሆን ሕይወት ትንሣኤ ይዞ መጣ። በትንሣኤ ውስጥ መፍጫ በትር ሳይሆን ሕይወት ስለመጣ ከአሁን በኋላ መላእክት ሂዱና ግደሉ ምናልባት ላይባሉ የደስታ የምስራች ለመናገር የመቃብሩን ባዶነት ለማወጅ እድል አገኙና እንደዚያን ቀን መላእክት ደስ ያላቸው አይመስለኝም እኔ። ምክንያቱም ንጉሱ ከሞት ተነስተዋል። ሂዱና ፈጥናችሁ እንዲበሏቸው ለወንድሞቻቸውን ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋልና በዚያም ታዩታላችሁ ብላችሁ ለደቀ መዛሙርት ንገሯቸው ብሎ ነገሯቸው መላእክቶች። ሴቶቹም መጥተው ለደቀ መዛሙርት በተዘጋው ቤት ኢየሱስ ተነሳ ብለው ነገሯቸው። በተዘጋ ቤት በፍርሃት ውስጥ ላሉት ደቀ መዛሙርት፣ ተጨንቀው ላሉት ደቀ መዛሙርት የምስራች ከመላእክቶች መጣ። የምስራች ወደ ሴቶቹ አለፈ። ሴቶቹ መጡና ኢየሱስ ተነስቷል፣ መቃብሩ ባዶ ነው አሉ። ከዛ በኋላ ደቀ መዛሙርት ይህንን የምስራች ድምፅ ማቆም አልቻሉም። ምክንያቱም ሕይወት በአደባባይ ታውጇል፣ ኢየሱስ ተነስተዋል። ያ የብሉይ ኪዳን ሰዎች አንድ ቀን አየዋለሁ ብለው ተስፋ ያደረጉት ጌታ፣ አንድ ቀን በሕይወት የሚበጀኝን አየዋለሁ ብለው ተስፋ ያደረጉት ጌታ ሊያዩት፣ አይን ላይ ሊያዩት፣ ፊት ለፊት ሊያዩት የምስራች ታወጀ። ኢየሱስ የእግዚአብሔር ልጅ ተቤዢው ተነስተዋል። አሁን ኢዮብ ትንቢቱ 100% ተፈጸመለት። እነ ዳዊት እነ ዘማሪያን የቆሬ ልጆች መዝሙራቸው ትክክለኛ ነው፣ ኢየሱስ ከሞት ተነሳ። አሁን ከሲኦል ወጥተው ኢሳያስ እንዳለ ሙታን መቃብራቸውን ከፍተው ሙታን ሊነሱ ኢየሱስ ከሞት ተነሳ። የማይለወጥ የማይቀለበስ ዘላለማዊ እውነት ነው ይሄ። ኢየሱስ ከሞት ተነስቷል። ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ጠዋት ወንድሜ ዮሐን ማን ነው እሺ ያነበበልን ክፍል ሉቃስ 24 ቁጥር 5 ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። እና ጌታ ከተነሳ ምን ተረፈን? ጥቂት ነገሮችን ልበል። የትንሣኤው ትሩፋቶች፣ የመጀመሪያው ሮሜ ምዕራፍ ቁጥር 24 ላይ በትንሣኤው ጸደቅን ይለናል። ከሞት በመነሳቱ ክርስቶስ የሰው ልጆች ከኩነኔ ወደ ጽድቅ ተሻገሩ ይለናል። ስለዚህ ትንሣኤው ጽድቃችን ነው። ክብር ለኢየሱስ ይሁን። ሮሜ ምዕራፍ 4 ቁጥር 24 እና 25 የአምላካችን እግዚአብሔር ቃል እንደዚህ ይላል፣ ነገር ግን
ተቆጠሩለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለኛም ነው እንጂ። ስለ በደላችን አልፎ የተሰጠውን የኛን ስለማጽደቅም የተነሳውን ክርስቶስ ከሞት ሲነሳ እኛን ለማጽደቅ ጭምር ነው። ክብር ለኢየሱስ ይሁን። ክርስቶስ የሞተው የራሱ ምክንያት የለውም። ክርስቶስ የተነሳው የራሱ ምክንያት የለውም። የትንሣኤው ትሩፋት እኛን ማጽደቅ ነው። ክብር ለኢየሱስ ይሁን። እንደዚህ ነው የሚለን ቃሉ። ስለኛም ነው እንጂ ስለ በደላችን አልፎ የተሰጠውን እኛን ስለማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ ነው። ክርስቶስን ከሙታን እንዳስነሳው ስላመንን ጽድቅ ሆኖ ተቆጠረልን። አሜን ነው። ለሞተልን ጌታ ክብር ይሁን። እስኪ እንደገና ጸድቀናል። እኛ በሞቱና በትንሣኤው ጸድቀናል። እግዚአብሔር ያጸድቃቸው ማን ነው የሚኮንናቸው? እግዚአብሔር ቃል አሁን የሚኮንንን ከሳሻችን በትንሣኤው ተቀጠቀጠ። የመኮንን አቅም የለውም። በአዳም ምክንያት የመጣው የኃጢአት ጉልበት በክርስቶስ ሞትና ትንሣኤ ዋጋውን አገኘ። አሁን የሚኮንንንም ትንሣኤው ከሁሉ በላይ ነው። ጸድቅን አገኘን። ሮሜ ምዕራፍ 4 ቁጥር 24ና 25 ሁለተኛው ያገኘነው ጥቅም በትንሣኤው ሮሜ ምዕራፍ 10 ቁጥር 9 ላይ ይህንንም ቅድም ወገኖቻችን አንብበውታል። ሮሜ ምዕራፍ 10 ቁጥር 9 ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ከሙታን እንዳስነሳው በምን ብታምን በዓሉን ብቻ ባታከብር፣ በዓሉን የሆድ ብቻ ባታረገው፣ በዓሉን ድግስ ብቻ ባታረገው፣ ለመታሰቢያ ብቻ አድርገህ ዝም ብለህ ባታልፈው፣ የትንሣኤ ቀን ብቻ ብለህ ባታልፍ፣ በልብ ብታምን፣ በዓሉን የራስህ ብታረግ፣ ትንሣኤው የራስህ ብታረግ ትድናለህ። ትንሣኤው መዳናችን ሆነ። ክብር ለኢየሱስ ይሁን። አሁን ለመዳን የሚከፈለው ዋጋ በሙሉ ስለተከፈለ ምንም አይነት ለመዳን የምንሰራው ስራ የለንም። ክርስቶስ በትንሣኤ ውስጥ ሁሉን ጨረሰው። እኛ ምንድነን? የዳንን የእግዚአብሔር ሕዝቦች ነን። በምን ዳንን? ክርስቶስ በሰራልን ስራ። ክርስቶስ ምን ሰራልን? የኃጢአትንና የሞትን ኃይል የዲያብሎስን ስልጣን ድል ነስቶ በትንሣኤው ኃይል ተነሳ። ክብር ለኢየሱስ። ዳንን። ማንም ሊኮንነን አይችልም። ማንም ሊወቅሰን ሊነቅፈን አይችልም። ማንም ከሚወቅሰን በላይ ክርስቶስ የሰራው የትንሣኤው ሥራ ይበልጣል። ክብር ለኢየሱስ ይሁን። ዳንን፣ የእግዚአብሔር ልጆች ሆንን፣ ሕይወት አገኘን፣ ከሞት ወደ ሕይወት መጣን። ከአሁን በኋላ ሕያዋን እንጂ ሙታን አይደለንም። ሦስተኛው የትንሣኤው ትርፋት ሕያዋን ሆንን። እግዚአብሔር ምንድን ነው? ሕያው አምላክ። እኛ ምንድነን? ሕያዋንን። ሙታን ነበርን ነው አለ። ሙታን ነበርን። ኤፌሶን ምዕራፍ 2 በበደላችንና በኃጢአታችን ምክንያት ሙታን ነበርን። በክርስቶስ የሞትና ትንሣኤ ሥራ ግን ሕያዋን ሆንን። ክብር ለኢየሱስ ይሁን። ይህ የሕያዋን ጉባኤ ነው። ክብር እንስጣ። ይህ የሕያዋን ጉባኤ ነው። በየትኛውም የዓለም ጥግ ያላችሁ በዩቱብ ይህንን ፕሮግራም የምትከታተሉ፣ ትንሣኤን ዛሬ የምታስቡ፣ በሕይወት ቴሌቪዥን የምትከታተሉ፣ ባላችሁበት በትንሣኤ የምታምኑ ከሆነ እናንተ ሕያዋን ናችሁ። ባላችሁበት ቦታ ሁሉ፣ ባላችሁበት ጥግ፣ በየትኛው ሚዲያ የምትከታተሉ ይህንን የፋሲካ ወይም ትንሣኤ ፕሮግራም እናንተ ሙታን ሳትሆኑ ሕያዋን ናችሁ። ሕያውነት የተገዛ ሳይሆን በሞትና በትንሣኤ የተገኘ ነው። ሕያውነት የብሔር የጎሳ የቋንቋ የዘር ጉዳይ አይደለም። የትንሣኤ ጉዳይ ነው። ሕያውነት ከዘር ይበልጣል። ሕያውነት ከቋንቋ ይበልጣል። ሕያውነት ከብሔር ይበልጣል። ሕያውነት ከኢትዮጵያዊነት ይበልጣል። ሕያውነት ከምንመካበት ሁሉ ይበልጣል። ሕያውነት ሰማያዊ ዜግነት ነው። በዚህ ያለን በምድር ጥግ ያለን እኛ ሕያዋን የእግዚአብሔር ልጆች ነን። በዚሁ በሮሜ ምዕራፍ 8 ላይ ቁጥር 31 እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? ክብር ለኢየሱስ ይሁን። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሞተው ይልቁንም ለምን ይልቁንም ገባ? ሞቶ አልቀረም።
ክብር ለኢየሱስ ይሁን። ለኢየሱስ ሞት የመጨረሻው አይደለም። አምላካችን ቃል እንደዚህ ይላል ምራፍ 1 ኤፌሶን ምራፍ 1 ቁጥር 19 ክርስቶስን ከሙታን ሲያስነሳው ስሙ ክርስቶስን ከሙታን ሲያስነሳው ከአለቅነት ከስልጣንም ከኃይላትም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያት ስራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ትንሳኤው ከስልጣናት ከኃይላት ከጌትነት በላይ በድል ሲያሻግረው የዲያብሎስ ጭንቅላት ዘፍጥረት ምዕራፍ 3 ቁጥር 15 ለአንዴና ለመጨረሻ ጊዜ ጭንቅላቱን ደፈጠጠው። ካሁን በኋላ ዘንዶ አቅም የለውም። ካሁን በኋላ እባቡ አቅም የለውም። ኢየሱስ በትንሳኤው ኃይል ጨፍልቆታል። አሜን ነው። የትንሳኤው ኃይል የእባቡን ራስ ኃይላትን ስልጣናትን በስልጣን ተዋረድ የሚጠርጉ በሙሉ ድል በማድረግ በአደባባይ በጦር ሜዳ የጦር መሪ ጄኔራሎችን የጦር መሪዎችን ሻለቃዎችን መታለቆችን ድል ካደረገ በኋላ አንድ የጦር መሪ የነኛን ባለ ማዕረግ ወታደሮች ካሸነፋቸው በኋላ ማዕረጋቸውን እንደሚቆርጥ ተራ ወታደር እንደሚያረጋቸው በመጨረሻ ከእግሩ በታች አድርጎ አሸናፊነቱን እንደሚያሳይ ኢየሱስ ቁጥር 22 ከእግሩ በታች አገዛለት። ሃሌሉያ! ትንሣኤ ኃይላትን ስልጣናትን ጌትነትን ከኢየሱስ እግር በታች አሁን ለኢየሱስ ባለስልጣን የሚባል የለም። እሱ ብቻ ነው ባለስልጣን። የስልጣናትን ስልጣን ገፏል። በዲያብሎስ ዓለም፣ በአጋንንት ዓለም፣ በሉሲፈር ዓለም ኃይላት ስልጣናት ጌትነት አለቆች ጭፍሮች በሙሉ ከኢየሱስ ፊት ቀርበው ስልጣናቸው ተገፏል። እግራቸው አንገታቸው ላይ እግሩን በማድረግ የበላይነቱን
ሰላም ጤና ይስጥልን ውድ የቴሌቪዥን ተመልካቾቻችን፣ የተከታተላችሁ ያላችሁት የ2016 ዓ.ም ልዩ ቴሌቪዥን የፋሲካ ፕሮግራም ነው። እንግዲህ እያደረግን ያለ ነው በቱሉ ዲምቱ ቃለ ሕይወት ቤተክርስቲያን ነው። እዚህ ስለተገኘን በጣም ደስ ብሎናል። እንደ ልዩ ቴሌቪዥን እንኳን ለ2016 ዓ.ም የፋሲካ ልዩ በዓል በሰላም አደረሳችሁ። በቤተክርስቲያኒቱ አመሰራረት ላይ ትልቅ ቦታ ያላቸውን ቤተሰቦች ነው እንግዲህ ይዘንላችሁ የቀረብነው። ተመልካቾቻችን በቅድሚያ ስማችሁን አንድ በአንድ ስማችሁን ብቻ ታስተዋውቁንና ከዛ ወደ ጥያቄዎቼ የማልፍ ይሆናል። ከእናቴ ይጀምራለሁ። ደግቱ ተኮን ይባላለሁ። እግዚአብሔር ይባርካችሁ። እሺ፣ እርሱ ስም አልበል። ወንጌላዊ በርታው ዘና ይባላለሁ። እሺ፣ መልካም። የአባባን ስም ያስተዋውቁናል። ስሜ ከበደ ተሰማ ይባላል። እሺ፣ እርሱን ስም አልበል። ብርሃን ያሰፋ ይባላለሁ። የዚች ቤተክርስቲያን አጀማመር በእናንተ ቤት እንደተደረገ ሰምቻለሁና የመጀመሪያውን ጊዜ እንዴት ያስታውሱታል? ቤተክርስቲያኒቷ ወደ እናንተ ስትመጣ የሚለውን እስኪ ትንሽ ያብራሩልኝ። ክብር ለእግዚአብሔር ይሁን፣ አሜን። ትንሣኤም ሕይወትን ለሆነን ለሱ ለክርስቶስ አሁንም ክብርም ለዘላለም ይሁንለት። ይቺ ቤተ ክርስቲያን በምድረ በዳ ነው የተመሰረተችው። እኛ ስንመጣ ጭው ያለ በረሃ ነበር። በ2008 ነው ወደዚህ ሰኔ 2 ቀን ነው የመጣ ነው። ኮንዶሚኒየም ቤት ተሰጥቶን አግኝተን ማለት መጣን። ስንመጣ በረሃን ምንም ነገር የለም። ሰዎቹ በዚህ ያገኘናቸው ሰዎች ደግሞ ሁሉም እንደኛ የመጡ ናቸው እና ምንም ለማድረግ እማንችልበት ደረጃ ላይ እንደደረስን፣ ግን እግዚአብሔር ደግሞ አስቀድሞ ስላወቀ ቦታን መኖሪያም ብቻ ሳይሆን ሰውም እንዳዘጋጀልን ደግሞ እየተረዳን ሄደ። በቃ በወንጌል የሚያምኑትን ሁሉ እንሰብስብ። ከዛ በኋላ ቀስ ብለን ቃለ ሕይወት የሚፈልጉትን እና ከእናንተ ጋር እንሆናለን የሚሉትን እየቆየን እንለያለን። ግን አሁን ወንጌላውያን እንሰብስብ ብለን ተሰባሰብን። ከዛ እንደዚያ እያልን እየጸለይን በ2008 ሐምሌና ነሐሴ መባቻ ላይ በ2009 እቺ ቤተ ክርስቲያን እኛ ቤት ተመሰረተች። እግዚአብሔር መሰረታት። እግዚአብሔር በእኛ ቤት ውስጥ እውነት በማይመስል መንገድ አሁን ቁጭ ብዬ ሳስበው እንዴ እግዚአብሔር እውነትም ለካ ከባዶ ነገር ታላቅ ነገር ያደርጋል፣ የሚያስደንቅ ነገርን ይሰራል። እግዚአብሔር ድንቅ አምላክ ነው። እንደ እግዚአብሔር ያለ ማንም የለም እንዳለ ሙሴ እኔም ልበል እንደ እግዚአብሔር አለ ማንም የለም። ያለ እግዚአብሔር ቃል ጥላ ስር ለመኖር አንድ ክርስቲያን አይችል። ምድረ በዳ ነው። ምድረ በዳ። ስለዚህ እግዚአብሔር በሱ ለሚታመኑት ታምነውም ደግሞ ለሚከተሉትና ፈቃዱን ለሚያገለግሉ ሁሉ እግዚአብሔር ታማኝ ነው። በእግዚአብሔር ታምነው ሕያዋን የሆኑ ሁሉ ድልን በድል እየተቀዳጁ ለጌታ ዳግም ምጽአት ተሸላሚዎች ሆኖ ለመቅረብ በሚችሉበት ሁኔታ ጌታ ያዘጋጀናል። ስለ ሁሉም ክብር ለእግዚአብሔር ይሁን። እናመሰግናለን። በጣም እናመሰግናለን። ወደ ወንድሜ ያልፋሉ።
ስላመሰራረቱ በደንብ ሐሳቡን ሰምተናል። ከተመሰረበት ጊዜ አንስቶ እስካሁን ድረስ ያለውን ባጭሩ እንዴት ይገልጹታል? መንገዱ ነው ከጅማሬው ጀምሮ እንደነበሩ ባለው ተስፋ ነኝ። ያን ጊዜ ከነበረው ጀምሮ እስካሁን ያለውን መንገድ እንዴት ይገልጹታል ሚለውን እስኪ አብራሩልኝ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ። እንኳን አደረሰ። ጥቅምት 7 ነው 2009 ዓመተ ምህረት ከቀኑ 5:30 ቦሌ ቃሊዮት ሙሉ ጊዜ አገልግሎት በሙሉ ሚኒባስ ታክሲ ይዘን መጥተን 5:30 ላይ በዳዊት እና በአስካሌ ተሰማ ቤት መጀመሪያ ቀን የጸሎት ፕሮግራም አገን አውትሪች የወጣንበት ቀን መጀመሪያ የጀመረ ቀን እዛው ነበር። ከዛ በኋላ እዛው ሆነን ወገኖች ወጣን፣ ሁላችንም አገልጋዮች ወጣን። ከዛ በኋላ እግዚአብሔር ሰዎችን ሰጠን። ያንን እነሱ ቤት ስራ ሁሉም ስለሚሄዱ ቤቱን ቁልፉን ሰጠኝና ደህንነት ትምህርት ማስተማር ጀመርኩኝ። እዛው ያስተማር ቤት ውስጥ ማለት ነው። የደህንነት ትምህርት ቤት ውስጥ ነበር ታስተምሩ የነበረው? እሺ። እነሱ ቤት እነ ዳዊትና አስካለ ቤት መጀመሪያ ጀመርኩት። ያስተማርኩ ያለው ወንድማችን አረጋ እና አንድ ወንድም አለ መጥቶና እዚህ ኮ ፕሮግራም ጀምራ ነው ስነግራቸው፣ አረ አንድ ትልቅ አባት አለው ስብሰባ ላይ ተነጋግረው ሲያበቁ በጣም ጥሩ የእግዚአብሔርን ቃል ይናገራሉ ስብሰባ ላይ ኮንዶሚኒየም ያለው ማለት ነው። እና ሰብሳቢዎችን በሙሉ ይባርካሉ ይመርቃሉ ክርስቲያን ይመስላሉ ብለው ነገረን። ከዛ ያ ደግሞ አረጋ ወንድማችን አራ እኔ አውቃቸዋለሁ አብረን ነበር ነው እዚህ ነው ቤታቸው የነበረሳቸው ለእርሳቸው ቤት አለ። ከዛ ይሻለና ደስ ብሎን እርሳቸው ቤት ስንሄድ ደስ ብሏቸው የሆነች የተቀጠረው ነበሩ አልመጣችም አዝነው ቁጭ ብሏል። በዛ መካከል እኛ ሄደን እንደዚህ እንደዚህ ነን ብለን ነገርናቸው። በጣም ደስ አላቸው። ከዚህ የተነሳ ፕሮግራሙን እንግዲህ ይሄ ጋፕ አለ እርሳቸው ከመምጣት በፊት አንድ ወር ወር ከ5 ከሚሆን ጋፕ ነበረ እዚህ የነበረውን ጊዜ ማለት ነው። ከዛ በኋላ እርሳቸው ቤት መጣን አነጋገርናቸው። በጣም ደስ አላቸው። ስለዚህ እርሳቸውን ለማገዝ ዳዊት ቤት አምልኮ ከምን ጀምረው እርሳቸው ጋር እርሳቸውን ለማገዝ እዛ ብንጀምር ይሻላል ብለን ተነጋግረን ተስማማንና እዚያው የቤት አምልኮ እሑድ ከሰዓት በኋላ እርሳቸው ቤት ጀመር ማለት ነው። ትንሽ ለማስተካከል ማለት ነው። ከዛ በኋላ እዛ ሆነን 2 ወር ቆየን እርሳቸው ቤት 2 ወር እዛ ቆየን። ከ2 ወር ቆይታ ውስጥ ተማሪዎች ነበሩ፣ ያመኑ ነበሩ፣ ወዳው ነበሩ። ያስተማርኳቸው እዛው ቤት ነበር የቆየነው። ከዛ በኋላ በዛ ሂደት ውስጥ እያለን አካባቢ ያለው ሰው በሙሉ አንዱ ክርስቲያን ከአንዱ ጋር ምንም አይተዋወቁ ነበር። አዲስ ከመሆኑ የተነሳ የመጡ ማህበረሰቦች አይተዋወቁም። ስለዚህ ምን አልኩት፣ ሙሉ በየትኛውም ቤተ እምነት ሰዎች ከሰዓት በኋላ እርሳቸው ቤት እንዲያመልክ እያንዳንዱ ቤት እየገባው ሰዎች እየፈለኳቸው እየጠራኋቸው እየፈለኳቸው እዛ እንዲሰበሰቡ አደረግኩት። ቤት ለቤት እየተዞሩ ማለት ነው? ቤት ለቤት እየዞራችሁ ነው? ክርስቲያን ነው ወይ እየዞርኩ ማለት ነው? እሺ። ሁሉን እየዞርኩት የትኛውን ቤተ እምነት ሰበሰብኩ እዛ እርሳቸው ቤት። እዛው ጸሎትም አምልኮም ከሰዓት በኋላ ጀመረን። እዛ ቆየን። ግልጽ ነው። ጠዋት ሰው ሙሉ ወንጌልም ካለ መካነ ኢየሱስም ቸርች ያመልክና ከሰዓት ደግሞ እሳቸው ቤት ይሰበሰባል ማለት ነው። አዎ። ሁሉም እዛ ጀመርን። ለምን ቸርቻቸው እነዚህ ሰዎች አምልኮ ቤተክርስቲያን ሲመጣ ቤተክርስቲያን ሰው ይሄዳሉ። አሁን ግን የተፈለገው ዓላማ ክርስቲያኖች ህብረት እንዲያደርጉ እንድትተዋወቁ አብረው እንድጸልዩ አካባቢ ላይ ተጽዕኖ እንዲያመጡ ስለፈለግኩት ይህን ስራ እዛ ላይ መሳ ጀመርኩ ማለት ነው። ከዛ በኋላ ሁሉም በዛው መልክ ሆኖ እያለ አስካለና ወንድማችን ዳዊት ቤቱ እርሳቸው ቤት ላይ እያመለክን ሰው እየበዛ ሲመጣ ምን እናርግ ብለው ሀሳብ ስናስብ ልጆችን እዛ ማስተማር ስንጀምር አልበቃለ ቤቱ ሲጠብብን
የወንድሟ ቤት አስካሌ የታችው አስካሌ ቤት ነበረ። ወንድሟ ቤት ሰጥቷት ሰርቶ እዚህ ነበረና አዲስ ቤት ነው። እዛ ቤት ላይ እዚህ ይህን ቤት ለጌታ ሰጥተናል ጠይቀናል። ስለዚህ እዚህ ብመለክስ ወጥተን የሚለው ሀሳብ መጣ። ደስ አለን። ከቤተክርስቲያን ጋር ተነጋገርን። ከቦሌ ቃሌዎች የኔ አስተባባሪ መጋቢ ጊዜው አለ። ከእሱ ጋር ተነጋገርን። ተከላ የተወከለ አየለ በየሩ ሽማግሌ ያለ ተነጋገርን። ከመጋቢ ጋር አውርተን ይህን ቦታ አጸዳን። አጸዳን። ምንም ልሾ ምንም አልነበረም። እና አራት ማታ በሞባይል ባትሪ አብርቼ ቤተክርስቲያን የጋንን ልጆች አይችሏት የሚለውን ክፍል ማቴዎስ ወንጌል 16 ቁጥር 18 አካፈልኩላቸው። ምሽት ነው፣ ምንም መብራት የለ፣ ጨለማ ነው ቤቱ። ይህን ቃል አካፍዬ ጸለይና ከዚህ ሳጀምሮ ቤተክርስቲያን የሚቋቋማት ኃይል በምድር የለም፣ ቤተክርስቲያን እዚህ ትተከላለች፣ ብዙ ትውልድ እዚህ ይመጣል ብዬ አወጅኩስ። ጸለይን፣ በጨለማ ነው፣ ምንም መብራት የለም፣ ጨለማ ነው። እና ጸለይን፣ አምልከን ወጣን። ማታ ሞባይል እያበረን ቁልቁለቱን ወርደን በጨለማ ወጣን። መንገዱም አይታይም። የጨለማ አገዛዝ ቀድሞ ተራራ የያዘ ከተማ የያዘ አምልኮ ቦታ ዘ ሁሉ እየመታ እግዚአብሔር እየሰበረ ከዛ በኋላ በሰንጥሳ ወጣ። አሁን ያለችበት ለመድረስ ከዛ ቤት ወጥተን አሁን የወጡበትን ቸርች ተከራየን። ከዚህ የተነሳ ትልቅ ድረምና ዛሬ የምናየው ቦታ እግዚአብሔር እዚያ በቃን ለማለት ነው ባጭሩ። አመሰግናለሁ። ከዚህ በኋላ ባለው ጊዜ ከአምስት ዓመት በኋላ እዚህ ቤተክርስቲያን ውስጥ ምን አይነት ነገር ይከሰታል ብለው ያስባሉ? ይቺን ቸርች ከአምስት ዓመት በኋላ ሲያዩት ምን ይታዩታል? ምን አይነት እድገት ውስጥ ገባለች ብለው ያስባሉ የሚለውን በዛው አያይዘው እንዲመልሱልኝ ነው። እቺ ቸርች ሌላ ቸርች ትወልዳለች። ይሄን ብቻ ደግሞ አይደለም፣ ያኛውም ሌላ ቸርች ይወልዳል። ህዝቡ እየሰፋ እየሰፋ ይሄዳል። የእግዚአብሔር ሞገስ ይሰራል። ከአገልጋዮች ጋር አገልጋዮች ሌላ አገልጋይ ይተካሉ። አለፍ እያለ ይሄ እንደሚሄድ ይገባኛል። ይሄ የተጀመረው በእግዚአብሔር ኃይል በእግዚአብሔር ቅባት በእግዚአብሔር ሞገስ ስለሆነ ይገባኛል። ከስር ያለው ህዝብ ደግሞ ይጸልያል። ህዝቡ ያድጋል፣ ቤተ ክርስቲያኑ ታድጋለች። እኔ የሚገባኝ ያለው። እሺ፣ አመሰግናለሁ። የመጨረሻ ለሳቸው ይዘሩልኝ። ቤተክርስቲያኒቱ ከተመሰረተችበት እስካሁን እርሶ እንደ ቤተሰብ ማመስገን የሚፈልጓቸው ሰዎች ካሉ ድል ስጦት። ማመስገን የሚፈልጓቸው ሰዎች እንደ ቤተሰብ በቤተክርስቲያን ውስጥ ባላቸው አገልግሎት በትጋታቸው ማመስገን የምትፈልጓቸው ሰው ካለ እርሶ ያመስግኑልንና እንጨርሳለን ማለት ነው። እሺ፣ ክብር ለእግዚአብሔር ይሁን። በዚህ ቤተክርስቲያን ላመሰግናቸው የምፈልገው መጀመሪያ በርትሽ፣ እግዚአብሔር ይባርከው ማለት ጫካውን መንጥሮ ማለት ነው። ብዙ ነው እሱ፣ ቤቱ ሩቅ ነው። ይህን ሁሉ እየመጣ በወገኖች ቤት እያደረ ነው ዛሬ ለዚህ እንዲበቃ የሆነው፣ የእሱ መሰረት ነው። ሌላ ከእሱ ቀጥሎ መጋቢ ሲሳይ ነበረ። እሱም በዚህ ቤተክርስቲያን ብዙ ነገር ሰርቷል። አሁን እሱ ወደ ሌላ ቦታ ስለሄደ ነው። እሱንም ላመሰግን እወዳለሁ። ከዛ በኋላ ደግሞ ዳዊት ዴ፣ መጋቢ ዴ፣ ተስፋዬ፣ ሌሎችም መሪዎቻችን፣ ለምሳሌ መሪዎቻችን በጣም ትጉ፣ ከትጋቱም በላይ ትጋት እግዚአብሔር የሰጣቸው ከትህትና ጋራ ማለት ነው። በብዙ ነገር ነው እዚህ የቤት ሲሰራ ብትመጣ አፈር መስለው ነው። ስራ ያላቸው አሉ፣ ትልልቅ ኃላፊነት ያለባቸው ሰዎች ናቸው። ግን እዚህ መጥተው ነው የሚውሉት የነበረ እና እነዚህ ሁሉ ልባርክ እፈልጋለሁ። እህቶቼን እንደተባለው ሸዋዬ ከነ ቤተሰቧ ከነ ልጆቿ እና አስካለ ዴቭ ያስካለ ዴቭ እና ብዙ ሰው በቃ ምእመኑ እያንዳንዱ ሴት ወንዱ በዚህ ቦታ ላይ አሻራ አለው እና እግዚአብሔር ያስነሳው የእግዚአብሔር ሰራዊት ነው ይህ ህዝብ እና ሁሉንም ላመሰግን ወዳለሁ። በተረፈ እግዚአብሔር ይባርክ። አመሰግናለሁ። እግዚአብሔር ይባርካችሁ ስለመጣችሁ፣ ጥያቄን ስለመለሳችሁልኝ። ተመልካቾቻችን የነበረን ቆይታ ይህን ይመስላል። ቀጣይ ባህል ፕሮግራሞች ይቀጥላሉ። እንኳን ለ2016 ዓመተ ምህረት ልዩ የፋሲካ በዓል በሰላም አደረሳችሁ። በዚህ በጌታችን በኢየሱስ ክርስቶስ ትንሣኤ በዓል የቱሉ ድምቱን ቃለ ሕይወት ቤተ ክርስቲያን ምስራታ አጭር ታሪክ ሲያቀርብ
የቤተ ክርስቲያኒቱ ምእመናን ከትንሽ እስከ ትልቅ በዓለም ሁሉ ሆናችሁ ደግሞ የጌታን ትንሣኤ የምታከብሩ ሁላችሁ በጌታችን በኢየሱስ ክርስቶስ ስም እንኳን ለ2016 የጌታችን የኢየሱስ ክርስቶስ ልደት በዓል አደረሳችሁ እላለሁ። ይህ የትውልድምቱ ቃለዮት ቤተ ክርስቲያን አጭር ታሪክ ሁሉን ያካተተ ስለማይሆን በዚህ ታሪክ ላይ የሚጠቀሱ ስሞች በጣም ጥቂቶች ናቸው። በታሪክ እጥፈቶች ላይ የሚገኝ ትልቁ የታሪክ ባለቤት እግዚአብሔር ሲሆን ምክንያት የሆኑ አብረው ለመስራት እድሉን ያገኙ ሁሉም የትውልድምቱ ቤተ ክርስቲያን ምእመናን ናቸው። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን ደስታን አንደበታችን ሐሴትን ሞላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገርን አደረገላቸው ተባለ። መዝሙር ምዕራፍ 126 ቁጥር ከአንድ እስከ 3። የትውልድምቱ ቃለዮት ቤተ ክርስቲያን ጅማሬ ለቦሌ ቃለዮት ቤተ ክርስቲያን እግዚአብሔር በሰጣቸው ራእይ ምሪት አግኝተው ወንጌላዊ በርተው ዳናን በጥቅምት ወር 7/2009 ዓመተ ምሕረት እንዲያገለግል በመላክ ነበር። ወንጌላዊ በርተው ዳና ለጥቂት ጊዜ ተመላልሶ ካገለገለ በኋላ መኖሪያውን በትውልድምቱ በማድረግ በህዳር 18/2009 ዓመተ ምሕረት ቤተ ክርስቲያን ተከላ ፕሮግራም ከጥቂት ቤተሰቦች ጋር አገልግሎትና አምልኮ አባባ ወይንም ኮሎኔል ከበደ ተሰማ ቤት ተጀመረ። አገልግሎቱ በአባባ ኮሎኔል ከበደ ተሰማ ቤት ለሶስት ወራት ያህል ቆየ። የምእመን ቁጥር እያደገ በመምጣቱ የቦታ ጥበት ተፈጠረ። ይህንን ችግር ለማቃለል እህት አስካለ ደስታና ቤተሰቧ የወንድማቸውን ቤት በማስተባበር ተሰጥቶን አገልግሎቱ ለአንድ ዓመት ያህል ቀጠለ። የቤተ ክርስቲያኒቱ የመጀመሪያ የጌታ እራት ስርዓት የተጀመረው በጥር 7/2009 ዓመተ ምሕረት ነበር። የቤተ ክርስቲያኒቱ ምእመናን እድገት ከጊዜ ወደ ጊዜ እየጨመረ በመምጣቱ በ2009 ዓመተ ምሕረት ክረምት ወቅት 5 አስተባባሪዎች ተመረጡ። ከነዚህም አንደኛ አበረ ተገኝ ሰብሳቢ በመሆን ሻለቃ ኢያሱ ተጋ፣ ወንድም ሰይድ መሐመድ፣ ወንድም ሞላ አበበ፣ ወንድም አዲሱ አበባ አገልግሎቱን ሲያስተባብሩ 5 ዲያቆናት፣ የወጣቶችና እህቶች አገልግሎት ኮሚቴ በጉባኤ ተመርጠው አገልግሎቱ እንዲሰጡ ተደርጓል። የመንፈሳዊ ዘርፍ አቅምን ለማሳደግ እንዲያገለግል መጋቢ ሲሳይ ኃይሌን በነሐሴ 15/2009 ዓመተ ምሕረት እንዲያገለግል ተመድቦ አገልግሎቱ በሁለት ሙሉ ጊዜ አገልጋዮች ተጠናክሮ እንዲቀጥል የቦሌ ቃለዮት ቤተ ክርስቲያን ሙሉ ድጋፍ አድርጋለች። የቤተ ክርስቲያኒቱ ምእመናን ቁጥር ከዓመት በኋላ እየጨመረ በመሄዱ በየካቲት 18/2010 ዓመተ ምሕረት የአምልኮ አዳራሽ ክራይ እናት በሆነችው ቦሌ ቃለዮት ቤተ ክርስቲያን ለሁለት ዓመት በመክፈል አምልኮ ቀጠለ። ለዚህ አስተዋጽኦአቸው ቦሌ ቃለዮት ቤተ ክርስቲያንን እግዚአብሔር ይባርካቸው ማለት እንወዳለን። እስኪ ምስጋናችንን ይህንን የቤተ ክርስቲያን ፈጣን ጉዞ ለማስቀጠልና አገልግሎቶችን የበለጠ ተደራሽ ለማድረግ እንዲሁም ክፍተቶችን ለመሸፈን በማሰብ በእናት አጥቢያ በኩል በሰኔ ወር 2010 ዓመተ ምሕረት መጨረሻ የመሪዎች ኮሚቴ የዲያቆናት እንዲሁም የወጣትና የእህቶች አገልጋዮች ኮሚቴ ቁጥር ከ5 ወደ 7 ከፍ በማድረግ አገልግሎቱ እንዲቀጥል ተደርጓል። ሽማግሌዎችም ወንድም ሳሙኤል በየነ ሰብሳቢ በመሆን፣ ሁለተኛ አበረ ተገኝ፣ ሶስተኛ ወንድም ዮሐንስ ደስታ፣ አራተኛ ወንድም ሰይድ መሐመድ፣ አምስተኛ ወንድም እሸቱ አድነው፣ ስድስተኛ ወንድም ዳዊት ተሰማ፣ ሰባተኛ ወንድም ሞላ አበባ ሆነው ተመርጠው አገልግሎቱን አስቀጥሏሉ። ወንጌላዊ በርታው ዳና
ተንቀሳቃሽ ወንጌላዊ እንደመሆኑ መጠን የቦሌ ቃለ ሕይወት ቤተክርስቲያን እርሱን አዲስ በተከፈተ በኮዬ ፈጬ በማዛወር ስምርት ተሰጥቶት ሄደ። በመሆኑም በቱሉ ድምቱ ቃለ ሕይወት ያለውን አገልግሎት ለማጠናከር በማሰብ እህት ሸዋዬ ወልደን ከታይሳስ 15 2011 ዓ.ም ጀምሮ በልጆችና እህቶች አስተባባሪነት አገልግሎት እንድትሰጥ ቤተክርስቲያን አሰማርታለች። የቤተክርስቲያኒቱ አገልግሎት እየሰፋ በመሄዱ ተጨማሪ አገልጋይ ስላስፈለገ ወንጌላዊ ተስፋዬ እርግቾን በሚያዝያ 1 2011 ዓ.ም ተቀብላ በአገልግሎት አስተማርታለች። የቦሌ ቃለ ሕይወት ቤተክርስቲያን በመከክር በጸሎት በመቆየት የትሉ ድምቱ ቃለ ሕይወት ቤተክርስቲያን ያለችበትን ሁኔታ በቅርብ በመከታተልና የእድገት ሂደት በመገምገም የአዲስ አበባ ዙሪያ ቃለ ሕይወት ቤተክርስቲያን ህብረት መጥቶ እንዲያይ በማድረግ የአቅም ግንባታ ስልጣናዎችን በመስጠት ከቆዩ በኋላ በሰኔ 15 2011 ዓ.ም በፉሪ ቃለ ሕይወት ቤተክርስቲያን በተደረገው አዲስ አበባ ዙሪያ ቃለ ሕይወት ቤተክርስቲያን ህብረት ጉባኤ አጥቢያ ሆና ማገልገል እንደምትችል የእውቅና ሰርተፍኬት በመስጠት አረጋግጠውልናል። ስሟም በኢትዮጵያ ቃለ ሕይወት ቤተክርስቲያን በአዲስ አበባና ዙሪያ ቀጠና ደቡብ ምስራቅ አዲስ አበባና ዙሪያ አጥቢያዎች ህብረት የትሉ ድምቱ አጥቢያ ቃለ ሕይወት ቤተክርስቲያን ተብላ ተሰየመች። በዚያን ወቅት ቤተክርስቲያናችን በእግዚአብሔር እርዳታና አብሮነት እየሰፋች መጣች። የጥበቃ ሰራተኞችም ተቀጠሩ። በዚያን ጊዜ የቤተክርስቲያን የመሪዎች ኮሚቴ አገልጋዮች መባሉ ቀርቶ ህብረቱ ያስመረጣቸው መሪ ሽማግሌዎች የመጀመሪያ በነሐሴ 26 2011 ዓ.ም ምርጫ ተካሂዶ መሪ ሽማግሌዎች 7 አባላት ያሉበት ምርጫ ተደረገ። ከሽማግሌዎቹም አንደኛ ዮሐንስ ወንድም ዮሐንስ ደስታ ሰብሳቢ፣ ወንድም ሳሙኤል በየነ ምክትል ሰብሳቢ፣ ወንድም ሰይድ መሐመድ ጸሐፊ፣ ወንድም ታገሰ ጫምሶ ሂሳብ ሹም፣ ወንድም እሸቱ አድነው አባል፣ ወንድም ዳዊት ተሰማ አባል፣ ወንድም ሞላ አበበ አባል፣ እህት መቅደስ ወልዴ የሴቶች ተወካይ፣ ወንድም ባስለኤል ኢያሱ የወጣቶች ተወካይ በመሆን አገልግሎታቸውን ቀጠሉ። የቤተክርስቲያኒቱ ፈጣን ጉዞ ለማስቀጠልና አገልግሎቶችን የበለጠ ተደራሽ ለማድረግ በማሰብ ወንጌላዊ ሲሳይ ሽፈራው በሐምሌ 1 2013 ዓ.ም የሙሉ ጊዜ አገልጋይ አድርጋው ለአገልግሎት ተቀበለች። ቤተክርስቲያኒቷ ከመጀመሪያ ጊዜ ጀምሮ ሲስተር ብርሃኔ አሰፋ በገንዘብ ያዥነት በታማኝነት እስካሁን እያገለገለች ትገኛለች። የቤተክርስቲያናችን መሪ ሽማግሌዎች ለሁለተኛ ጊዜ አጥቢያ ከሆነ በኋላ ለሁለተኛ ጊዜ በሰኔ 20 2013 ዓ.ም ምርጫ ተካሂዶ መሪ ሽማግሌዎች 7 አባላት ያሉት በምርጫ ተመረጡ። አንደኛ ወንድም ዮሐንስ ደስታ ሰብሳቢ፣ ሁለተኛ ወንድም ይስሐቅ አዛዥ ምክትል ሰብሳቢ፣ ወንድም እሸቱ አድነው ጸሐፊ፣ ወንድም ታገሰ ጫምሶ ሂሳብ ሹም፣ ወንድም ሳሙኤል በየነ አባል፣ ወንድም ስንታየው ጥላሁን አባል፣ ወንድም ታምራት ኮሻ የወጣቶች ተወካይ፣ እህት ሰብለ ወንጌል፣ ከዚያም ወይንሸት በቀለ አባል የእህቶችን በመወከል አባል በመሆን አገልግሎቶች ቀጠሉ። የቤተ ክርስቲያን የቦታ ፍለጋ በተመለከተ በዚህ ሁኔታ ቤተ ክርስቲያኒቷ እየሰፋች በመሄዷ ምክንያት የቤቱ ጥበት እያሳሰባት ገና በጠዋቱ የቤተ ክርስቲያን መሪ ሽማግሌዎች ሐሳብ ያዛቸው። ነገር ግን ሐሳብ ብቻ ሆኖ አልቀራም። በአንድ በኩል በእምነት የመንግስት መስሪያ ቤት ማንኳኳት፣ በሌላ በኩል ቢገኝ በግዥም ቢሆን የሚሆን መሬት ፍለጋ ተቀጠለች። ይህ ጥረት በተጠናከረ ሁኔታ እንዲቀጥል በመጽሐፍ ቅዱስ ሁለተኛ ነገሥት 3 16 እስከ 18 በዚህ ሸለቆ ሁሉ ጉድጓድ ቆፍሩ፣ ነፋስንም አታዩም፣ ዝናብንም አታዩም፣ ይህ ሸለቆ ግን ውሃ ይሞላል፣ ይህም በእግዚአብሔር ዓይን ፊት ቀላል ነገር ነው በሚለው ቃሉ መሰረት በእምነት በሁሉም ወቅት
የተመረጡ መሪ ሽማግሌዎች አንደኛ የጸሎት ርዕሳቸው እግዚአብሔር ያምልኮ ቦታ እንዲሰጠን የሚል ነበር። የቤተ ክርስቲያናችን ምእመናን ሁሉ ለቦታው ጉዳይ ኃላፊነት ተቀብለው ተሰምቷቸው በጸሎት በእግዚአብሔር ፊት ይተጉ ነበር። በእግዚአብሔር በመተማመን ቤተ ክርስቲያኒቱ ለመጀመሪያ ጊዜ የመረጥ አፈላላጊና የህንፃ ግንባታ ኮሚቴ ተቋቋመ። ይህ ኮሚቴ በዋናነት ተግባሩ ለቤተ ክርስቲያን የሚሆን ቦታ ማፈላለግ፣ ገንዘብ ማሰባሰብ እና አዳዲስ ሐሳቦችንና ፕሮጀክቶችን በመቅረጽ ለቤተ ክርስቲያኒቱ ማቅረብ ነበር። የተቋቋመው የመረጥ አፈላላጊና የህንፃ ግንባታ ኮሚቴ በሚመጣው ሐሳብ ከወረዳ 2 እስከ ክፍለ ከተማ ድረስ በመሄድ ፍርማ በማሰባሰብ ብዙ ስራ ሰርቷል። በትጋት በመስራት ላይ ያሉ ከመንግስት ስለመረጥ የማስተናገድ ስራ መመሪያ ተዘጋ። ተስፋ የሚያስቆርጥ ነበር። ተስፋ ባለመቁረጥ ጸሎት ተጠናክሮ ቀጠለ። መሪ ሽማግሌዎች የሁሉ ጊዜ ጸሎታቸው ለኡል እግዚአብሔር ሆይ ያለ ከልካይ ያለ ህግ የኛን የዚችን ቤተ ክርስቲያን የመረጥ ጥያቄ በከተማው አስተዳደር ፊት ይታይ የሚል ጸሎታቸውን ቀጠለ። በዚህ ሂደት ውስጥ ይያለን ለቤተ ክርስቲያን መሪ አገልጋይ ስላስፈለገው ወንጌላዊ ዳዊት ቆጥሶ ከጌጃ ቃለዮት መጽሐፍ ቅዱስ ኮሌጅ የኮሌጅ ዱን ሆኖ ከነበረበት ከሐምሌ 1 2014 ዓመተ ምህረት ለአገልግሎት ተቀበልን። ቤተ ክርስቲያን የአገልግሎት ጸጋውን በማየት መጋቢት 17 2015 ዓመተ ምህረት የመጋቢነት ሹመት በይፋ በጉባኤ ተሾመ። ከብዙ ውጣ ውረድ በኋላ በእግዚአብሔር እርዳታ የቤተ ክርስቲያን ከመንግስት የመስራ ቦታ በደብዳቤ ግንቦት 8 2015 ዓመተ ምህረት ደብዳቤ አገኘን። ክብር ለእግዚአብሔር ይሁን። በግንቦት 29 2015 ዓመተ ምህረት በማዘጋጃ ቤት ያለውን ሂደት በመጨረስ ካርታ ተቀበልን። የወጣቶች አገልግሎት ተደራጅ እንዲሆን በማሰብ አገልጋይ ሳሙኤል ከፍ ያለውን ነሐሴ 2015 ዓመተ ምህረት ጀምሮ በአገልግሎት አሰማርታለች። ክብር ሁሉ ለእግዚአብሔር ይሁን። በዚህ በመረጥ ጉዳይ ስንንቀሳቀስ ከቤተ ክርስቲያን ወገኖች ውጪ እንደራሳቸው ጉዳይ አድርገው ከጎናችን በመሆን አቅጣጫዎች በመጠቆምና እንደራሳቸው ጉዳይ አድርገው ለቤተ ክርስቲያን መረጥ ጉዳይ የተቀሳቀሱትን ሁሉ ከልብ ማመስገን እንወዳለን። እግዚአብሔር ዘመናቸውን፣ ስራቸውን፣ ህይወታቸውን ይባርክ ማለት እንወዳለን። በሰባት ዓመት ተኩል የአገልግሎት ቆይታ ሳጠቃልል በቤተ ክርስቲያናችን አባላት በቁጥር ከልጆች ጋር ከ500 በላይ ሆነዋል። 5 የሙሉ ጊዜ አገልጋዮችና 5 የአስተዳደር ሰራተኞች በቤተ ክርስቲያናችን አሉ። በህዝብም በእግዚአብሔርም ፊት ጎልቶ የሚታይ ከግማሽ ሚሊየን በላይ ምእመናን በማዋጣት ለሁለት አረጋውያን ቤት ገንብተን አስረክበናል። አቃቂ እግዚአብሔር እየተመሰገነ ይሁን። ጊዜያዊ የአምልኮ አዳራሽ ቁፋሮ ሲጀመር ይህ ቤት ማለት ነው በ2016 ዓመተ ምህረት በአመቱ መጀመሪያ ቀን መስከረም 1 ተጀምሮ በአምስተኛ ወር ለመጨረስ ጸልያን አቅደን ተነስተን እግዚአብሔርም ረድቶን አሁን በዚህ በአማራ ሁኔታ እግዚአብሔርን ለማምለክ ችለናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። በቀጣይ ጉዟችን ወይንም ራእያችን አንደኛ በተለይም ቤተክርስቲያኒቱ የተተከለችበት ቦታ አቀማመጥ ወንጌልን ለማስፋፋት መልካም እድሎች ስለሆኑ ወደፊት የወንጌል አገልግሎት አጠንክረን መቀጠል የኢትዮጵያ ቃለ ሕይወት ቤተክርስቲያን ራእያችን አድርገን መጓዝ ቤተ ክርስቲያናችንን በአራቱም አቅጣጫ መትከል ምእመናንን በማስተማር የክርስቶስ ደቀ መዛሙር ማድረግና ከሐሰት ትምህርት መጠበቅ
ለምእመናን ሁለንተናዊ አገልግሎት መስጠት የምናስበውን ያምልኮና የተለያዩ አገልግሎት መስጫ ህንፃዎችን ማስጀመር የቤተክርስቲያናችን አባላት ከተወሰኑ አመታት በኋላ በቁጥር ከ5000 ምእመናን በላይ ሆኖ ማየት ያገልጋዮች ማሰልጠኛ ተቋማት መክፈት ይሆናል። በመጨረሻም በታላቅ ቸርነት ከኛ ጋር አብሮ የሆነውን የረዳንን አምላካችንን ከልባችን እናመሰግናለን። ይህ ጉባኤ እግዚአብሔር ስለሰራው ስራ በታላቅ እልልታ ጭብጨባ ክብርን እግዚአብሔር ይውሰድ። አሜን አሜን። ክብር ሁሉ ለእግዚአብሔር ይሁን። ትውልድምቱ ቃለ ሕይወት ቤተክርስቲያን አሁን ወደ ወጣቶች የግጥም ከዛ በኋላ የኪሮ ፕሮግራሞች እናረጋለን። ዳቦ ቆርሳውን ከነሱ በኋላ አርገን አብረን ተቋድሰን አብረን ዋጠጥፈን እንለያያለን። እንኳን ለ2016 ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን። እንኳን ደስ ያላችሁ። እንኳን ደስ ያለን። እልልታ ጭብጨባ ለጌታ ይሁን። አጭር ግጥም ነው የማቀርበው። የግጥሙ ርዕስ በርባን ምን ተሰማ ይላል። እስቲ ልጠይቅህ በርባን ምን ተሰማ፣ በአንተ ምትክ ሞቶ ጌታ ስታደገ። ትዝ ይልሃል ያኔ ወደ ወህኒ ስትወርድ፣ ከተማን በጥብጠ ነፍስ ገለ በግድ፣ የሮም ወታደሮች ሲያዳፉ በጎመድ። መቼም አትረሳውም ሁሉም አለ በሆድ፣ መቼም አትረሳውም ሁሉም አለ በሆድ። ታዲያ ምን ተሰማ ከእስር ቤት ስትወጣ፣ ባንተ ፈንታ ልሞት ኢየሱስ ስመጣ። ወድቀ ሰገድክለት ምስጋናስ ከአፍ ወጣ፣ ወይስ አድርገ ቆጠርክ ከሌሎች እስረኞች እጣ ላንተ የወጣ። ዛሬ ለዓላማቸው ሰዎች ቢደግፉ፣ አይምሰልህ ኋላ ዞረው የማይነቅፉ፣ አይምሰልህ ኋላ ዞረው የማይጠልፉ። በሁለቱም ገጽ አንድ ዓላማ ያለው፣ በፈንታህ የሞተው ጌታ ኢየሱስ ነው። አንተኑ ሀገር የሚያውቅህን ቀማኛ፣ ስለ ክፉ ሥራህ የነበረው ቂመኛ፣ ተንጋግቶ እንድትሞት አሳልፎ የሰጠህ ያው ሕዝብ ለሌላ አጀንዳ ዛሬ ብደግፍህ፣ ተተክህም ዝም ብል አንተን እንዲያድን፣ ለመታረድ ብነዳ ዓለምን ሊያድን፣ እንደ መብት ቆጠርክ ይገባኛል ብለህ፣ ሕዝቡስ አሰብንልህ ላንተ ብለን ነው አለህ። እስቲ ልጠይቅህ በርባን ምን ተሰማ፣ በሰራኸው ወንጀል መሰቀል ሲገባ፣ ምትክ አግኝተሃል በነጻ ሂድ ስሉ፣ የፋሲካን በዓል በሰላም ላዋለህ ምስጋናን አቀረብክ ከእግሩ ስር ወድቀህ፣ ወይስ በእድለ ነው በማለት ተኩራራ። እስቲ ንገረኝ በርባን ምን ተሰማ፣ በእውነት ልጠይቅህ በርባን ምን ተሰማ። አመሰግናለሁ። ሰናት መስጠለኝ ያለም ቤዛ መዳኛዋ እረ እንደሆንክ መጭገባኝ
አመኜ የተከተልኩትን ቢያስፈለኝ ጠላት ወየው ጉዴ ለመሞት እንደ በግ ሲነዳ ሲታሰር ልክ እንደ ወንበዴ ተስፋዬ ለዚህ ነው ተባልኩኝ አይኔ እንዴት ይመልከት ጠላቱን የሐዘን ፊቱን እያየሁት በሲቃ አቀና ዳገቱን የስንቱን ጓዳ እንዳላየ ከስንቱ አባት ሆኖለት ጨከነ ያኛው ልጅ ስቀለው ስቀለው ተባለ ስንቱን እንዳላባበለ ልቡ እንደው ምን አለ በሐሰቱን በርቁጫሉ እንዲህ ነው እንዲያ ነው እያሉ በርባንን እንዲሉ ጭንቁን ተራራ አለፈ አይኔ መሞቱን አሳየኝ ታዲያኔ ምን ቀረኝ የሳልኩት የነገ ተስፋዬ የወደርኩት ምናምኔን ጥዬ ቢወጋ እንደ በግ ተወስዶ መቻዬ አይኔ ማዶ ማዶ ቀን አልፎ ግንዙን ለመውስ ማለዳ እግሬ እዚያ ቢሰደድ ድምፅ የለም ድንጋዩም ታች ወርዶ ጨርቅ እንጂ መቃብሩ ባዶ እሞታለው ሲለኝ ሶስቱም ቀን ዘንግቼ ከቤት የገጠምኩኝ በሬን ዘጋግቼ ግንዙን ለመውሰድ እልፍ ብል ማዶ ኢየሱስም የለ መቃብሩ ባዶ መቃብሩ ባዶ አረከወይ አረከው ትናንትና እንዳልከው አረከወይ ጨርቅን ለወጠኑ ለጣልከው አረከወይ ኢየሱሴ ሐዘኔ ሲብስብኝ ጭራሽ ሞትን ገደልከው ዛሬ ደሞ ባስክብኝ ጀግናዬ የኔ ጀግና ለጓደደ በፊት በምስጋና አንበሳዬ የአይሁድ አንተ ጋራ ሚስተካከል የለማለ ጀግናዬ የኔ ጀግና ለጓደደ በፊት በምስጋና አንበሳዬ የአይሁድ አንተ ጋራ ሚስተካከል የለማለ ተሰርቶ ታሪክ ቢወራ ማነው ነገሩኝ ጠፍቶ የበራ ሞት ያሸነፋ ወዴታ ያጭ ስሙለኝ እስቲ እናንተ ጉድንገራችሁ በጥላቻቸው መሰከሩበት ገለውት በግልፍ ድንጋይ ዘጉበት ሶስት ቀን ቆጥሮ የማታ ማታ ድንጋይ ፈንቅሎ እንዳለው ተነሳ ጌታ ሶስት ቀን ቆጥሮ የማታ ማታ አዎ እንዳለው ከሞቱ ተነሳ ጌታ ጀግናዬ አዎ የኔ ጀግና የአይሁድ ንጉሥ አለ ባለ ዝና Ambassade, I'm a Zetu.
በዘመን ታሪክ ያወደሷቸው መሰሩት ግድብ ጀግና ያሏቸው ሁሉም በተራ አፈር ለበሱ ከዚህ ይለያል የሱማ የጉር ነው የሱ እንኳን መኖሩ ሞቱ ተፈርቶ ለመቃብሩ ስብተ ከማጅቶ ያምሳ ያስቀረው ጥሎ ተነሳ የኔ ኢየሱስ ነው የጉደም ነሳ ያምሳ ያስቀረው ጥሎ ተነሳ የኔ ኢየሱስ ነው ስሙልኝ የአለም አንበሳ ክብር ለእግዚአብሔር ይሁን። ወጣቶችን እግዚአብሔር ይባርካቸው። እናንተ ግን ሞራል አልሰጣችኋቸው። ክብር ደግሞ ለእግዚአብሔር ይሁን። እነሱን ስለሰጠን ለእግዚአብሔር ደግሞ እግዚአብሔር የተባረከ ይሁን። ስለዚህ ተከታዮችን አላጣንም። እግዚአብሔር ይመስገን። ከቀኝም በኩል አሉ፣ ውጪም አሉ፣ መሐከልም አሉ። እግዚአብሔር ይመስገን። አሁን የሚቀረን አንድ ፕሮግራም ነው። የባአሉን ዳቦ መቁረስ ፕሮግራም ነው። ጋሽዋንስ ወደፊት መጣለ አንዴ በጥብጨባ ካሉን አልወጣም ብሏል። ወንድም በርታን አባባን ስለማናስቸግራቸው እሳቸውንም ወክሎ ሁላቸውንም ወክሎ ወንድም በርታ ቆነ ደረሳችሁ። እንግዲህ እስካሁን የነበረን ጊዜ እጅግ በጣም የትንሳኤው ኃይል የምታይበት ነው። እግዚአብሔርን አሁን እናመሰግናለን። እግዚአብሔር በድንቅ ስራ እየሰራን ነው። እንግዲህ ወንድማችን በርታው ያው አስጀምሮ ምናልባት በጥቂት በሶስት ተረት ሰዎች ዛሬ ደግሞ ያው እንደዚህ ሆነናል። እግዚአብሔር ይመስገን። ስሙ የተባረከ ይሁን። እንኳን አብሮ አደረሰን። እንኳን አደረሳችሁ። በዓሉ አሁን ይከተላል። እንግዲህ አብረን እንቆርሳለን። ይባርካችሁ።